ሰላም ጤና ይስጥልኝ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የዛሬው ትምህርት ክፍለ ጊዜያችን ደግሞ ምንድን ነው? ስለ ዋዝ እና ወር እለብ የምንናገር ነው የሚሆነው። እነዚህ ነገሮች በጣም ጠቃሚ ናቸው። እንድትከታተሉኝ ስል በአክብሮት እጠይቃለሁ። ከዚህ በፊት ስለ ሳብጀክት ፕሮናውን ፕላስ ቢቨርብ ስንማር ቢቨርቦች ምን እንደሆኑ መቼ መቼ መጠቀም እንዳለብን ተነጋግረናል። ቢቨርቦች ምንድን ናቸው? ለማስታወስ ያክል ጥያቄ እናንተ የጠየኳችሁ ነው። አም ኢዝ እና አር ናቸው አይደል? እነሱን ቢቨርቦች መቼ ነው የምትጠቀሙት? ፕሬዘንት፣ ያላለፈ ነገር ላይ። ያለፈ ነገር ሲሆን ምንድን ነው የምትጠቀሙት? ወዝ እና ወር ነው የምትጠቀሙት። ኦኬ፣ ለምሳሌ የትኛውን ቢቨርብ ነው የምንጠቀሙ? እዚህ ጋር አይ አም፣ ሂ ኢዝ፣ ሺ ኢዝ፣ ኢት ኢዝ አይደል? ሶ በፓስት ሲሆን የአም እና ኢዝ ፓስት ቴንስ ወይንም ሲምፕል ፓስት ምንድን ነው? ወዝ ነው። ኦኬ፣ ስለዚህ በፓስት ላይ አይ ዋዝ፣ ሂ ዋዝ፣ ሺ ዋዝ፣ ኢት ዋዝ እንላለን ማለት ነው። በተመሳሳይ ወር፣ አር፣ አር መቼ ነው የምንጠቀመው? በፕሬዘንት ማለት ነው። ዊ አር፣ ዜይ አር፣ ዩ አር። ሶ ወርን እዚህ ጋር እንጠቀማለን ማለት ነው። ወር የምን ሲምፕል ፓስት ነው? የአር ሲምፕል ፓስት ነው። ሶ ዊ ወር፣ ዜይ ወር፣ ዩ ወር። ለነገራችን ላይ ሁለቴ ዜ የጻፉት ሰዎች ብዙ ሰዎች እነሱ ለማለት ዜ መጠቀም ትችላላችሁ። ኢት ላይም ብዙ ሲሆን ብዙ እንስሳዎች ወይንም ብዙ ቁሶች ሲሆኑ ዜ መጠቀም ትችላላችሁ። ለዛ ነው ሁለቴ የጻፍኩት እንጂ ተሳስቻለሁ። የዋዝ ኔጌቲቭ ፎርም ምንድን ነው? ወዝንት። ኦኬ፣ ወዝንት ደግሞ በመጠ የጻፈው በኮንትራክሽን ምን ማለት ነው? ወዝናት ማለት ነው። ስትጠቀሙ ድሮ መጠቀም ያለባችሁ ሁሌ የምነግራችሁ ወዝንት ነው ማለት ያለባችሁ። ሌላ የወር ኔጌቲቭ ፎርም ምንድን ነው? ወርንት። ሶ ወርናት እንደማለት ነው። ያን ወርንት ነው ማለት ያለባችሁ። በጥያቄ ደግሞ ሳብጀክቲቭ ፕሮናውን ፕላስ ቢቨርብ ላይ ስለ ቢቨርቦች ስንማር ምንድን ነበር ያለ ጥያቄ ለምጠኝ? በጣም ቀላል ማለት ቦታ ነው የምትቀያየሩት። ያ ቢቨርቡ ፊት ለፊት ታመጣላችሁ፣ ከዛ በኋላ ሳብጀክቲቭ ፕሮናውን ትጽፋላችሁ። እዚህ ጋር ተመሳሳይ ነው። ምንድን ነው የምታደርጉት? ወዝን ወይም ወርንት አስቀድማላችሁ፣ ቀጣይ ሳብጀክቲቭ ፕሮናውን ጽፋላችሁ ማለት ነው። ሶ ዋዝ ሺ፣ ዋዝ ሂ፣ ዋዝ ኢት ብላችሁ ጥያቄ መጠየቅ ትችላላችሁ። እዚያም ተመሳሳይ ወር ዊ፣ ወር ዜይ ማለት ትችላላችሁ። ሶ ይሄንን ይመስላል። በቀጣይ በምሳሌ በደንብ የምንናገር ስለሆነ አሁንም ተከታተሉ። አሁን ደግሞ በምሳሌ እናያለን። አብራችሁን እንደሆናችሁ ተስፋ አደርጋለሁ። ተከታተሉ። የመጀመሪያው አብረን እናንብበው እስኪ። ማይ ፍሬንድ ዋዝ ኢል የስተርዴይ። ሶ ስለ ትላንት ነው እያወራን ያለ ነው። የስተርዴይ ዋዝ ጀስት ዋን ፐርሰን ዋዝ። ቀጣይ ማም ዋዝ አንግሪ ዌን ሺ ሶ ዘ ብሮክን ቫዝ። ቫዝ ምን ማለት ነው? ማለት የአበባ ማስቀመጫ ማለት ነው። እናቴ የተሰበረውን የአበባ ማስቀመጫ ስታይ ተናዳ ነበረ። ያለፈ ነገር ነው እያወራን ያለ ነው። ዩ ኤንድ ናውት ዌር ናት አት ስኩል የስተርዴይ። ስለ አንድ ሰው ብቻ ቢሆን ኖሮ የምናወራው ማለት ነው። ያለፈ ነገር ስለሆነ ወዝ ነበር መጠቀም ያለብን። እዚህ ያ ግን ስለ አንድ ሰው አለ። አንተና ናውድ ያሉ ነው፣ ሁለት ሰዎች። ሶ ምንድነው መጠቀም ያለብን? ወር። አንተና ናውድ ትናንትና ትምህርት ቤት አልነበራችሁ። ደብተርና እስክሪፕቶ ይዛችሁ ተማሪዎች እንዳላችሁ እያየኝ ስለሆነ ደብተርና እስክሪፕቶ ይዛችሁ መምጣት አትርሱ። ሌላ ኢት ዋዝ ቨሪ ሆት ኦን ማንዴይ። ይሄ ማለት ዛሬ አይሞቅም ማለት ነው። ሰኞ ዕለት በጣም ይሞቅ ነበረ። ያለፈ ነገር ቢሆን ስለሆነ ወስድ ተጠቀመ። ሶ ማይ ፍሬንድስ፣ ያ ዜ እነሱ፣ ጓደኞቼ እነማ እነሱ። ማይ ፍሬንድስ፣ ሶ ብዙ ሰዎች። ማይ ፍሬንድስ ወር ድሪንኪንግ አ ሎት ላስት ናይት። ጓደኞቼ ያለፈው ማታ በጣም እየጠጡ ነበረ። እነዚህ የተወሰኑ ምሳሌዎች ናቸው። እናንተ ደግሞ ብዙ ጥያቄዎችን መስራት ብዙ መለማመድ እንዳትረሱ። ስለ ቨርብ እና ስለ ቴንስ አንዳንድ ነገሮችን ብታነቡ ደስ ይለኛል። እነዚህ እነሱን በደንብ አድርጋችሁ ለማንበብ ሞክሩ። በቀጣይ በሌላ በአጫጭር ቪዲዮች እስክንገናኝ ድረስ መልካሙን ላመኝላችኋለሁ። ቻው።